ሰላም ጤና ይስጥልኝ አብዱኬ ኤዲቲንግ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን ምርጥ የሆነ ለዩቲዩብ የሚሆን ምርጥ ሎጎ እንዴት አድርጋችሁ በፒክሰል ላብ እንደምትሰሩ በቀላሉ አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ። በመቀጠል ፒክሰል ላብ አፕሊኬሽን ትከፍታላችሁ። ከዛ ኒው ቴክስት የሚለውን ዲሊት ታረጉታላችሁ። ከዛ በመቀጠል ፕላስ ምልክቷን ነክታችሁ ሼፕ የሚለውን ትነኩታላችሁ። ከዛ ክብ ሼፕ ታረጉታላችሁ። ከዛ ኦፓሲቲ የሚለውን 0 ላይ ታረጉታላችሁ። ከዛ በመቀጠል ስቶክ ዊድዝ የሚለውን 40 ላይ ታረጉታላችሁ። ከዛ ታሳንሱታላችሁ። 40 ላይ አድርጋችሁ እስከ መጨረሻው ታሳንሱታላችሁ። ትንሽ እስከሚሆን እኔ እንደማረገው ታረጋላችሁ። ከዛ አሁን ደግሞ ታሰፉታላችሁ። እቺ እንድትወፈርላችሁ ነው ይሄ ክቡ ማለት እንዲወፈርላችሁ ነው። ከዛ መፈልጉትን ያክል ታረጉትና መሃል ላይ ታረጉታላችሁ። ከዛ መቀጠል ፕላስ ምልክቷን ትነኩና ቴክስት አርት ታረጋላችሁ። ስማችሁን ትጽፋላችሁ። የቻናላችሁን ስም ትጽፋላችሁ። እኔ አብዱኬ ኤዲቲንግ ብዬ ጽፌያለሁ። ከዛ ኦኬ እለዋለሁ። ከዛ ወደዚህ ታስጠጉትና ካርቭ ፎንት ትቀይራላችሁ። መጀመሪያ እዚህ ጋር የራሱን ፎንት ትጠቀማላችሁ እዛው ላይ ያለው ፒክሰል ላብ ላይ። ከዛ መቀጠል ካርቭ የሚለው ውስጥ ገቡና ቤንዲንግ የሚለውን 90% ላይ ታረጉታላችሁ። ከዛ መቀጠል ቴክስት ሳይዙን ታተልቁታላችሁ። እናንተ በምትፈልጉት ያክል በሼፓችሁ ልክ ቴክስት ሳይዙን ታተልቁታላችሁ። እኔ 51 አድርጌዋለሁ። ከዛ ራይት እለዋለሁ። ከዛ መቀጠል ካርቭ የሚለው ውስጥ እናስተካክለዋለን። ትንሽ አስተካክለዋለሁ። 95 አረጋውለው። ከዛ መሃል ላይ ታረጉታላችሁ። ከዛ ወደ ላይ ትንሽ ታስጠጉታላችሁ። እኩል ታረጉታላችሁ። ሼፑ መሃል ለመሃል ታረጉታላችሁ። ከዛ መቀጠል ራይት ብላችሁ ትወጣላችሁ። ከዛ ኮፒ ታረጉታላችሁ ይሄን ጽሁፉን። ከዛ ኤዲት ምልክቷን ትነኩና ኤዲት ታረጉታላችሁ። አሁን ደግሞ በአማርኛ ስማችሁን ትጽፋላችሁ። እናንተ የፈለጋችሁትን መጻፍ ትችላላችሁ። ከዛ በአማርኛ ከጻፋችሁ በኋላ ኦኬ ትሉትና እንደዚህ ከሆነላችሁ በኋላ እዚህ ጋር ትመጡና ፎንት የሚለው ውስጥ ትገቡና ፎንት ትቀይራላችሁ። ማይ ፎንት የሚለው ውስጥ የአማርኛ ፎንት ከዚህ በፊት የሰጠዋችሁ አለ። ቴሌግራም ቻናል ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ከዛ አማርኛ ካረጋችሁት በኋላ ካርቭ የሚለው ውስጥ ትገቡና ትቀይሩታላችሁ። ወደዚህ ማይነስ ታረጉታላችሁ። -80 -90 ላይ ታረጉታላችሁ። ከዛ ሳይዙን ታተልቁታላችሁ ትንሽ። ከዛ ታተልቁትና ራይት ትሉታላችሁ 54 አርጋችሁ። ከዛ መቀጠል ካርቭ የሚለው ውስጥ ገቡና 85 ላይ ታረጉትና ራይት ትሉታላችሁ። ከዛ መቀጠል መሃል ላይ እንዲሆንላችሁ ሪላቲቭ ፖዚሽን የሚለው ውስጥ ገብታችሁ መሃል ላይ ታረጉታላችሁ። ከዛ መቀጠል ትንሽ መሃል ላይ እንዲሆንላችሁ ከሼፑ ልክ እንዲሆንላችሁ ታረጉታላችሁ። ከዛ መቀጠል ፕላስ ምልክቷን ነክታችሁ ሼፕ የሚለው ውስጥ ገብታችሁ እቺን ኮከብ ትመርጣላችሁ። ከዛ ኮከቧን ታረጓታላችሁ። ሳይዟን ታሳንሷትና በዚህ ልክ አርጋችሁ እዚህ ጋር መሃል ላይ ታረጓታላችሁ። ከዛ እዚህ ጋር ታስተካክሉታላችሁ። መጀመሪያ ፖዚሽኑን መሃል ላይ ታረጉትና በዚህ በእጃችሁ ታስተካክሉታላችሁ። በዚህ መሃል ላይ ታረጉታላችሁ። ከዛ ኮፒ ትሉታላችሁ። ኮፒ ካረጋችሁ በኋላ አሁንም ወደዚህ በዚህኛው በኩል ታረጉታላችሁ። በቀኝ በኩል መሃል ላይ ታረጉትና ወደዚህ ታስጠጉታላችሁ። ከዛ እዚህ ጋር መሃል ላይ አስተካክላችሁ ታስቀምጡታላችሁ። ከዛ መቀጠል ራይት ትሉታላችሁ። ካስተካከላችሁ ከጨረሳችሁ በኋላ ራይት ብላችሁ ትወጣላችሁ። ከዛ መቀጠል ከላይ ያለችውን ምልክት ተነኳታላችሁ። ከዛ ሁሉም ላይ ራይት ታረጉና መሃል ላይ ያለውን ነክታችሁ መርጅ ታረጉታላችሁ። ሁሉንም አንድ ላይ ታረጉታላችሁ። ከዛ መቀጠል ኢራዝ ከለር የሚለው ውስጥ ትገቡና ከለሩን ታጠፉታላችሁ እንደዚህ። ከዛ ቶሌራንስ 7 ታረጉታላችሁ። ከዛ መቀጠል ሼፕ ክሬት ታረጉና አሁንም ከለሩን ጥቁር ታረጉታላችሁ። ከዛ እንደዚህ ካላረጋችሁ ቴክስቸር ስታረጉ ድፍን ነው የሚሆንባችሁ።
የግዴታ ይሄን ማድረግ አለባችሁ። ከዛ እንደዚህ በትንሹ ታረጓትና ሁለቱን መርጅ ታረጉታላችሁ አንድ ላይ። ከዛ እንደዚህ መርጅ ካረጋችሁ በኋላ ፕላስ ምልክቷን ትነኩና ቴክስት አርት ታረጋላችሁ። መሃል ላይ የምታስገቡትን የእናንተ ፊደላችሁን የመጀመሪያ ፊደል ትጽፋላችሁ። አማርኛም ይሁን እንግሊዘኛ ማድረግ ትችላላችሁ። እኔ በእንግሊዘኛ የተጠቀምኩት። ከዛ መሃል ላይ ታረጉታላችሁ። ከዛ ፎንት የሚለው ውስጥ ትገቡና ፎንቱን ትቀይሩታላችሁ። ይሄ ፎንት የተጠቀሙበት ፎንት ከዚህ በፊት የሰጠዋችሁ 1000 ፎንት ውስጥ አለ። ከሱ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ መሃል ላይ ታረጉታላችሁ። ፖዚሽን የሚለው ውስጥ ትገቡና መሃል ላይ ታረጉታላችሁ። ከዛ መቀጠል ትንሽ ወደ ላይ ታረጉትና ራይት ትሉታላችሁ። ከዛ መቀጠል ቴክስቸር የሚለው ውስጥ ትገቡና ይሄን ብቻውን ቴክስቸር ትመርጡለታላችሁ። ጎልድ ቴክስቸር ታረጉለታላችሁ። ይሄንንም ቴሌግራም ቻናል ላይ አስቀምጥላችኋለሁ። ቴሌግራም ቻናል ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ከዛችን ስኬል የሚለውን 115 ታረጉትና ራይት ትሉታላችሁ። ከዛ መቀጠል ይሄንንም ደግሞ ትነኩና አሁንም ቴክስቸር የሚለው ውስጥ ትገቡና የዚህንም ቴክስቸር ትቀይራላችሁ። እናንተ የፈለጋችሁትን ቴክስቸርም ከለርም የፈለጋችሁትን የመረጣችሁትን ማድረግ ትችላላችሁ። እኔ ይሄንን ቴክስቸር አረግለታለሁ። ይሄን ቴክስቸር አስገባለሁ። ከዛ ራይት ትሉዋለሁ። ይሄንንም ቴሌግራም ቻናል ላይ አስቀምጥላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ሁሉንም እኔ እዚህ ጋር የተጠቀምኩባቸውን ባክግራውንዶቹንም ቴክስቸሮችንም አስቀምጥላችኋለሁ። ቴሌግራም ቻናል ላይ አብዱኬ ኤዲቲንግ ብላችሁ ዳውንሎድ ማድረግ ትችላላችሁ። ከዛ ሁለቱንም መርጅ ታረጉታላችሁ፣ አንድ ላይ ታጣብቁታላችሁ። ከዛ መቀጠል ፍሮም ጋለሪ ቱሉና እዚህ ውስጥ ትገቡና ባክግራውንዱ ትቀይራላችሁ። ይሄን ባክግራውንድ አድርጌያለሁ። እናንተ የተመቻችሁን ማድረግ ትችላላችሁ። ይሄንንም ቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ መቀጠል እዚህ ጋር ትገቡና ኢምፖዝ የሚለው ውስጥ ትገባላችሁ። ከዛ እንደዚህ የሚሆነው አንድሮይድ 10 ሲሆን ነው። ሳይዙን ስታሳንሱት ወይ ስጨምሩት ይጠፋል። ከዛ ሁሉንም እንደዚህ እኔ እንደማደርገው ታረጋላችሁ። ይሄንን 50 ታረጉታላችሁ። ሁሉንም በተመሳሳይ እኔ ማረገውን እያያችሁ ታረጋላችሁ። እሱ ላይ ታረጋላችሁ ወይም እናንተ የምትፈልጉትን ያክል እየተመለከታችሁ ማድረግ ትችላላችሁ። ከዛ መቀጠል የመጨረሻውን ደግሞ 5 ላይ ታረጉታላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል ሻዶ የሚለው ውስጥ ትገባላችሁ። 3D የሚለው ውስጥ ትገባላችሁ መጀመሪያ። ከዛ 3Dውን ታበሩና ዲፓዝ የሚለውን 3 ላይ ታረጉታላችሁ። ከዛ ዳርክነስ የሚለውን 71 ታረጉታላችሁ። ከዛ ራይት ትሉታላችሁ። ከዛ ሻዶ የሚለው ውስጥ ትገቡና ሻዶውን ታበራላችሁ። ከዛ ኦፍሴት ዋይ የሚለውን 2 ላይ ታረጉትና ራይት ትሉታላችሁ። ከዛ መቀጠል መሃል ላይ ታረጉታላችሁ። ከዛ ራይት ትሉትና ከላይ ያለችዋን ምልክት ተነኩና ሴቭ አስ ኢሜጅ ብላችሁ በአልትራ ሴቭ ቱ ጋለሪ ትሉታላችሁ ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ እንድሰራላችሁ የምፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ። ጥያቄም ሆነ አስተያየት ካላችሁ እቀበላለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳረሱ። ቻው።